ሴሌብና ማጊ የተባሉ ወጣቶች ከልጅነት ጀምሮ ወዳጅነት የመሰረቱ የአንድ ትምህርት ቤት ተጋሪዎች ሲሆኑ የግንኙነታቸው አንድ ደረጃ ከፍ ብሎ የመጀመሪያ ደረጃ ትምህርት ቤት አጠናቀው እንዳበቁ ሁለቱም በፍቅር ያበዱ ጥንዶች ሆነዋል። ከተጠበቀ ሃይማኖታዊ መሰረት ካለው ቤተሰብ የተገኙት ወጣቶቹ ፍቅረኛሞች ጊዜ አመጣሹን ድብቅ ፍቅር ተተው የጥንቱን ወግና ደንብ በመጠበቅ የሰርግ ስነ ስርዓት ይጣመራሉ። ታዲያ በእለቱ የተሰየመው ፎቶግራፍ አንሺ በሰርጋቸው ቀን በካሜራው ቀጨም አድርጎ ማህበራዊ ሚዲያ ላይ የለጠፈው ፎቶግራፍ እሱንና ጥንዶቹን በአንድ ምሽት ከምንም ተነስተው ዝነኛ ለመሆን አበቃቸው። ቻናላችንን ሰብስክራይብ በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። በሰሜን ካሮሊና የሚኖሩት ሰለብና ማጊ ከሁለተኛ ደረጃ ትምህርት ቤት ጀምሮ የተጠነሰሰ የረጅም ጊዜ ጓደኛሞች ሲሆኑ እርስ በርሳቸው ብዙ ቆንጆ ጊዜያትን ያሳለፉና ተመሳሳይ ፍላጎቶች ያሏቸው ስለነበርም በክበባት ውስጥ የጋራ ተሳትፎ እያደረጉና ወደ ቤታቸውም ሲሄዱ አንድ ላይ ሆነው እየተጓዙ ነው ያደጉት። የሁለቱን የቀረበ ግንኙነት የሚመለከቱ ሁሉ እንደ ፍቅረኛሞች ቢቆጥሯቸው እነሱ ግን በዚያ መንገድ ያለን ጓደኝነት አስበው አያውቁም ነበርና በቅርብ የሚያውቋቸው አቻዎቻቸው ለምን ያ እንዳልሆነ በአግራሞት ይጠይቃሉ። የሁለተኛ ደረጃ ትምህርታቸው ማገባደጃ ላይ ብዙ ነገሮችን በአብሮነትና በቅርርብ ሲያስኬዱ ቆይተዋል። በመጠኑ እድሜያቸው ከጨመረ በኋላ ግን ማጊ ሰለብ የፍቅር ስሜት ይስማው እንደጀመረ ሚስጥር አገኘችና ከዚያን ጊዜ በኋላ በሌላ መንገድ እርስ በርስ መተያየት ቢጀምሩም ምንም እንኳን ትክክለኛውን ጊዜ ማወቅ ባይችሉም በህይወታቸው ውስጥ ቅድሚያ የሚሰጧቸው ነገሮች እንዳሉና ያንን ለማስኬድ መብሰልም እንደሚያስፈልጋቸው ተገነዘቡ። ወጣቶቹ የሁለተኛ ደረጃ ትምህርት ቤት ውስጥ ታዋቂ ተማሪዎችና በጾታዊ ግንኙነት ላይ ያተኮሩ ሳይሆኑ ታታሪና ስራ የሚበዛባቸው ተማሪዎች ነበሩ። በትምህርት ቤት ውስጥ ሆነው ሊያሳኩት የሚፈልጉት ግቦች ሲኖራቸው ሴሌብ የባህር ኃይል ለመሆን በቁርጠኝነት ወስኗል። ጓደኛሞች ሆነው የሚያውቋቸው ሁሉ እስከ መጨረሻው እንዲቀጥሉ ያበረታቷቸዋል። እነርሱም ደስተኛና የግንኙነታቸው ቃና ለተወሰነ ጊዜም ቢሆን የማይቀየር ጥንዶች ሆነው ነው የቆዩት። እንደ አውሮፓውያን አቆጣጠር በ2013 በመካከላቸው ያለው የፍቅር ብልጭታ ጎልቶ መታየት በመጀመሩ የሁለቱም ቤተሰቦች ለወጣቶቹ የፍቅር ጓደኝነት በይፋ ሲያውቁና ሁኔታቸውን ሲያጠኑት ግንኙነታቸው ምን ያክል ልከኛ እንደሆነና እንዴት እርስ በርሳቸው ደስተኛ ጊዜን እያሳለፉ መሆናቸውን ስላስተዋሉ በወላጆቻቸውም ይበል የሚያሰኝ ሆነ። ሴሌብ ማጊን በጣሙን እንደሚወዳት እርግጠኛ ስለነበረ የማይሞት ፍቅሩን ለመግለጽ ካሁኑ የተሻለ ጊዜ እንደሌለ በማሰብ ቀሪ ህይወቱን ከሷ ጋር ብቻና ብቻ ለማሳለፍ ፈልጎ ሳይነግራት ያዘጋጀውን ቀለበቶች ይዞ በድንገት ወደ እሷ ጋር በመሄድ የድንገቴ የታገቢኛለሽ ወይ ጥያቄ ያቀረበላት። ማጊም ሳታቅማማ አዎ በማለት ስትመልስለት እሷ ለዘላለም አብራው እንድታሳልፍ የሚፈልጋት ሴት እንደሆነች ምንም ጥያቄ አልነበረውም እና በደስታ ጣቶቿን ወደ ራሱ አስጠግቶ ቀለበቱን ሲያጠልቅላት ማጊም ተመሳሳይ ስሜት የተሰማት ሲሆን ቀጥሎም የወላጆቿን ፍቃድ አግኝቶ ህልሙ እንዲሳካለት ሙሉ እምነት ነበረው። ጥንዶቹ ስለ ጋብቻና ሰርጋቸው ሲያስቡ እድሜያቸው 22 ዓመት ብቻ በመሆኑ በብዙዎች ዘንድ የማይታመንና ያልተለመደ ቢሆንም እነሱ ግን ፍቅራቸውን ማጣጣም እንጂ በወሰዱት ውሳኔ ምንም አልተጸጸቱም። ሴሌብና ማጊ ብዙውን ጊዜ ተፈጥሮ ባስዋበቻቸው አካባቢዎች ላይ መዝናናትን የሚያዘወትሩና ያም የሁለቱም የውስጥ ፍላጎት ሲሆን ከጠበቁት አንጻር አስቸጋሪ ሆኖ ያገኙት የሰርጋቸው ሽር ጉድ ግን የረፍት ጊዜያቸውን እንደሚወስድባቸው አውቀዋል። ብዙውን ጊዜ አንዳቸው ለሌላው በማዘንና በመረዳዳት እንዲሁም ከቤተሰቦቻቸው ጋር አብረው እያሳለፉ ሲሆን በቀጣይ አስፈላጊ የሆኑ ሙያዎችን መያዝ ለዘላቂ ህይወታቸው ጠቃሚ ይሆናል ብለው ተስፋ ስላደረጉ ስራ ለመስራት ቆርጠዋል። ሁለቱም አንድ አይነት እምነት ስለሚከተሉና ያደጉት ጠንካራ ሃይማኖታዊ መሰረት ባለው ቤተሰብ ውስጥ በመሆኑ በእግዚአብሔርና በኃይሉ በመተማመን ለእያንዳንዱ ቀን አመስጋኝ በመሆን ሁሉም ነገር እንደሚሳካ ያምኑ ነበር። እናም አንዳንድ አስቸጋሪ ጊዜዎችን ቢያሳልፉም ሴሌብ አሁንም ሙሉ በሙሉ ነገሮች እንደሚስተካከሉ እርግጠኛ በመሆን ያሰበውን የባህር ኃይል ወታደር የመሆን የልጅነት ህልሙን ለማጊ ዳግም ግልጽ አድርጎላታል። ሁሌም ከእሷ አጠገብ መለየት ባይፈልግም የባህር ኃይል ሙያ ውስጥ ገብቶ ሀገርን ማገልገል ግን በጣም የተከበረና ታላቅ ክብርንም የሚያስችር ስራ ነው። ይሁን እንጂ ለረጅም ጊዜ ከቤት ርቆ መኖርን ስለሚያስገድድ ለቤተሰብ ህይወት እጅግ ፈታኝ በመሆኑ ጥንዶቹ እርስ በርስ መራራቃቸው ቀላል ችግር አልነበረምና
ማጊ ራሷን ለዛ አዘጋጅታ ምሽጓን በመያዝ የህይወት ፈተናዎችን በብቸኝነት መቋቋም ነበረባት። እናም ይህንን ግብ ለማሳካት ቀን ከሌት የሚያለመው ሰለብ በ19 ዓመቱ የዩናይትድ ስቴትስ የባህር ኃይል ለመሆን ለሶስት ዓመታት ያክል በስልጠና ውስጥ ቆይቷል። እሱና ማጊ ከመገባታቸው በፊት ያገኘው የስኬት በራሱ አስደናቂና ትልቅ ነገር ቢሆንም ግንኙነታቸው ላይ ግን ጥቁር ጥላውን መጣሉ አልቀረም። ሙያው ተመሳሳይ እምነት በሚጋሩ ወጣት ጥንዶች ላይ ተጽዕኖ ቢያሳድርም ጥንዶቹ አብረው መሆን ባይችሉም የሩቅ ለሩቅ የትስስር ልባቸው ግን ከነተግዳሮታቸው በጣም ጠንካራ ነበረ። ለረጅም ጊዜ በእግዚአብሔር ፈቃድ ታምነውና እርስ በርስ ያላቸው ፍቅር በቀሪው የህይወት ዘመናቸው ሁሉ እንዲቆይ አንዳቸው ሌላውን በከፍተኛ አክብሮት እንዲይዙ ስላደረጋቸው አንዳንድ ፈተናዎች ቢጋረጡባቸውም እሱን አልፈው ለመጨረሻው የሰርጋቸው ቀን ደረሱ። ለሰርጉ ትልቅ ቦታ የነበራቸው ጥንዶቹ ለዓላማቸው ቀን ጥሩ ፎቶግራፍ አንሺ ለማግኘት አሰሳቸውን ሲጀምሩ ጥቂት ሳምንታት ሲቀረው ከብዙ ጥረት በኋላ በጓደኛቸው ጥቆማ ለታላቁ ቀናቸው ከፍተኛ ትኩረት የሰጡትን የፎቶ ማስታወሻ ፕሮግራም በሚገባ የሚያሳልጥላቸውን ጥሩ ፎቶግራፍ አንሺ የሆነውን በድዋይት ሽሚት የተባለ ታዋቂና ጎበዝ ባለሙያ ተዋወቁ። ይሁን እንጂ እሱ በጣም ብዙ ቦታ ተፈላጊ ስለነበረ በአጭር ጊዜ ውስጥ እንዲገኝ እየጸለየው ግለሰቡ አንዳንድ የቀድሞ ስራዎቹን ሲያሳያቸው ለስራው ምርጥ ሰው በመሆኑ በስራው በጣም ተደንቀው የነሱንም ሰርግ በጥሩ የፎቶ አነሳስ ጥበቡ እንዲያጅበው ጠየቁት። እሱም ተስማምቶ የተቆረጠውን ቀን ተነግሮት ከተለያዩ በኋላ ግን ሰርጉ ከአንድ ሳምንት ያነሰ ጊዜ ሲቀረው አስደንጋጭ ስልክ ጥሪ ደረሳቸው። ያልጠበቁት በሆነው ዜና ፎቶግራፋን ሹ ድንገተኛ ህመም አግኝቶት ሆስፒታል መግባቱ ተነገራቸው። ሰለብና ማጊ በተፈጠረው ነገር አዝነው ምን እንደሚያደርጉ ቸገሯቸው በጉዳዩ ላይ ሲወያዩ ባለሙያው ለገጠመው የኩላሊት ጠጠር ህመም አስቸኳይ ቀዶ ጥገና ያደረገ ቢሆንም ሰርጋቸው እስከሚደርስ ግን ሙሉ በሙሉ እንደሚድን ማንም እርግጠኛ ሊሆን አልቻለም። እንደተለመደው ሰለብና ማጊ የማይናወጥና ጠንካራ እምነት በማሳየት በጣም አስቸጋሪውን ጊዜ በትክክል እንዴት እንደሚያልፉ ያውቁ ነበርና ሁኔታው ተስፋ እንዲቆርጡ አላደረጋቸውም። ከቀናት በኋላ ደግሞ ፎታንሹ በጥሩ ሁኔታ ከቀዶ ጥገና ህክምናው እያገገመ መሆኑን የሰሙት ጥንዶቹ በጣም ተደስተው ለሰርጋቸው ስለሚደርስላቸው እነርሱ ሁሉም ነገር በቦታው መቀመጡን በማረጋገጥ ላይ ማተኮር ጀመሩ። አሁን አስጨናቂውን ጊዜ አልፈው የሰርጋቸው ክብረ በዓል በመድረሱ ሰለብና ማጊ በጣም ደስተኞች ሲሆኑ ፎታንሹ ወይንም ሙሉ በሙሉ አገግሞ ትልቅ ቀናቸውን በፎቶግራፍ ሊያስቀራው ስለተዘጋጀ ነገሮች ተሟልተው ያለሟቸው ቀን ጅማሮ ሆነ። ሰለብ ከተለመዱት ሰርጎች አንድ የተለየ ነገር ስላሰበ ያንን ለፎቶግራፍ አንሻቸው ሲነግረው ወይንም ጥንዶቹ ወግ እየጣሱ በመሆኑ ትንሽ ቢደነግጥም ተስማምቶ ስራውን ቀጠለ። በሰርጋቸው ላይ ሁሉንም ልዩ ጊዜያቶች በካሜራ እየወሰደ ሁሉንም አይነት ፎቶዎችን ሲያነሳ በህይወታቸው ውስጥ በጣም አስፈላጊ ለሆነው ሰለብ ለነበረው ፎቶግራፍም ራሱን እያዘጋጀና እየጓጓ ነበር። ሙሽሪት በክፍሏ ውስጥ ደስተኛ በሆኑ ሴቶች ታጅባ ታሪካዊ ቀኗን ደምቃ ለመዋል በሜካፕ የተቆነጃጀች ሲሆን ድዌይንም በሁለቱም በኩል ያለውን እያንዳንዱን ሂደት በካሜራው ቀጨም ማድረጉን ቀጥሏል። በመጨረሻ ማጊ የመዋቢያ ስራዋን ማጠናቀቋ ሲነገረው ሰለብ እሷ ሳታውቅ ከክፍሉ ጀርባ ባለው በር በኩል ደረጃው አጠገብ ግድግዳውን ታኮ ቆሞ የእሷን መምጣት ይጠባበቃል። ይህንን አጃቢዎቿና ፎቶግራፍ አንሹ ብቻ ነው የሚያውቁት። እናም ድዌይን ሰለብ ባዘዘው መልኩ ይህችን ታሪካዊ ቅስፈት ለማስቀረጥ በጣም በመጨነቅ አሳምሮ በፎቶ ሊያስቀር ካሜራውን ወድሮ ይጠባበቃል። በክፍሉ ውስጥ ያሉ ሴቶችም እየፈነደቁ ወደ ውስጥ ገቡና ከዚያ የደስታና የጉጉት አየር ቦታውን ሞላው። ሁላቸውም በታፈነ ትንፋሽ እየጠበቁ ባሉበት ሰዓት ማጊ ከክፍሉ ልትወጣ ስትል ሰለብ አይኑን ወደ ታች ዝቅ አድርጎ ወደ ማጊ እየተጠጋ ሲሄድ ጭንቀቱ እየጨመረ ሲሆን ይህ የጥምረት ስሜት ምን ያክል እንደሚያምርና አይረሴ መሆኑን አስቡት። በመጨረሻ ሰለብ ጀርባውን ከግድግዳው ጋር ተደግፎ ሳለ በሩ ቀስ ብሎ ሲከፈት ራሱን መቆጣጠር ተስኖት ሲጠብቅ ትንሽ ቆይቶ ማጊ በዝግታ ወደ በሩ ወጣች። በጥንቱ ባህላቸው መሰረት ወግ ማዕረጋቸውን ጠብቀውና ከጋብቻ በፊት ምንም አይነት የፍቅር ንክኪ ውስጥ ሳይገቡ የቆዩት ጥንዶቹ በጉጉት ሲጠባበቁ ቆይተው ማጊ በሩ ጋር ስትደርስ ሰለብ ቀና ብሎ እንኳን ሳያት ከበሩ ዙሪያ እጁን ዘርግቶ በጭፍን የማጊን እጅ ሲፈልግ እሷም ምላሽ ሰጠችውና እጅ ለእጅ በተያያዙበት ቅስፈት በጣም ስሜታዊ ሆነው እርስ በርሳቸው ሙሉ በሙሉ ተዋህደው ያሳዩት አካላዊና ስሜታዊ ምላሽ በክፍሉ ውስጥም ሆነ በዙሪያቸው ያሉትን በሙሉ ስሜታዊ ያደረገና
እጅግ ልብ የሚነካ ነበር። ይህንን ቅስፈት ነው እንግዲህ ሴሌብ ለድዌን በፎቶ እንዲያስቀረው የነገረው። እሱም ይህንን ድንቅና በዘመኑ የማይገኝ አጋጣሚ በሚገባ ካሜራው ላይ በማስቀረት ራሱንም ታዋቂ ለማድረግ እስኪያልበው ድረስ ነበር ያሉትን ጥረት ሁሉ ያደረገው። ሁኔታው በጣም ቆንጆና ማራኪ ሲሆን ጥንዶቹ እጅግ ስሜታዊ ሆነው ቃላት እንኳን መላወጥ አቅቷቸው እንባቸውን እያወረዱ ነበር ክስተቱን የገለጹት። እንደ ድሮ ሙሽሮች አይን ላይን እንኳን ሳይተያዩ እጃቸውን በጥብቅ አቆላልፈው በቅድሚያ ትዳራቸውን እንዲባርክላቸው ጸሎት በማድረግ እስከ ህይወታቸው ፍጻሜ ድረስ በስጋም ሆነ በመንፈስ ሳይለያያቸው እንዲቆዩ አምላካቸውን ይለምኑ ጀመር። ቀጥሎም ሴሌብ የሆዱን መናገር ሲጀምር በዙሪያው ሆነው የሚመለከቱት ሰዎች ሁሉ በጸጥታ ካዳመጡት በኋላ ስለ እውነተኛ ስሜቱና በአምላክ ላይ ስላለው እምነት ለመመስከር ትክክለኛ እማኝ እንደሆኑ ያስቡ ነበር። የጥንዶቹ ተምሳሌታዊ ፍቅር የታዘቡት ሰዎችም ሳይቀሩ ስሜታዊ ሆነው በእንባ ጭምር ትዕይንቱን እያደቡ ፈጣሪ የተባረከና እስከ መጨረሻው ሰላም የሰፈነበት ትዳር እንዲያደርግላቸው እየተመኙ ጸሎት አደረጉ። ይህን የማንንም ቀልብ የሚስብ ምርጥ ፎቶግራፍ ጥንዶቹ በወቅቱ ለብዙዎች እንደሚጋራ ያልጠረጠሩ ቢሆንም በስኬታማው ፎቶ ግን በሰርጋቸው ላይ መገኘት ያልቻሉት ሁሉ ድዌይን በጣም አመሰገኑት። ፎቶግራፉ በጣም ቆንጆና ልብ የሚነካ አድርጎ ያነሳው ድዌይን በብዙዎች እየተደነቀ በመምጣቱ በፌስቡክ ገጹ ላይ ለመለጠፍ ወሰነ። ፎቶግራፍ አንሺ በሆነበት ዘመን ሁሉ ጥሩ ፎቶግራፍን ለሰዎች እያጋራ ከብዙዎች ሐሳብ አስተያየት ይቀበል ነበር። አሁን በፌስቡክ ገጹ ላይ የለጠፈው የሴሌብና ማጊ ፎቶ ግን በአጭር ጊዜ ውስጥ በብዙዎች ዘንድ ተደራሽ ከመሆኑም አልፎ በፊት አይቶት በማያውቀው መልኩ ከፍተኛ አድናቆትና አዎንታዊ ምላሽ ያጋጠመው ሲሆን ብዙዎችም ስለ ሴሌብና ማጊ ታሪክ ለማወቅ ጭምር እንዲነሳሱ አድርጓቸዋል። ይህም ጥንዶቹ እርስ በርሳቸው ያላቸውን የመፋቀር መጠንና እምነትን በእውነተኛ መንገድ የገለጸና የእነሱን ክብር ከማሳየቱም በላይ ለሌሎችም ትምህርት ሆነ። ሙሽሮቹ አሁን ስለ ወደፊት ህይወታቸውና ስለሚመሰርቱት ምርጥ ቤተሰብ ግብ እያስቀመጡ ለእንግዶቻቸውና ለድዌይን ከልብ የመነጨ ምስጋናቸውን አቀረቡ። ድዌይም የነማጊን ፎቶ ከለጠፈ በኋላ በብዙዎች ዘንድ ተመራጭ ፎቶግራፍ አንሺ ሆኖ ገበያው በአስር እጥፍ ጨምሮ ስራውን ማማረጥና የትኛውን ተቀብሎ የቱን እንደሚተው እስከሚቸግረው ድረስ ጥሪዎች ከዚህም ከዚያም ይጎርፉለት ጀመር። ፎቶ አሁንም ውሎ አድሮ ትኩረትን እያገኘና ተጽዕኖ ምንም አይነት የመቀዝቀዝ ምልክት ሳይታይበት ከዚያም አልፎ አይዱ በተባለ ዝነኛ መጽሔት ሽፋን ላይ ወጥቶ ድዌይን እሱንም በፌስቡክ አጋርቶታል። እናም ይህ ልብ የሚነካ ፎቶግራፍ በቅጽበት ከ61,000 በላይ መውደዶች፣ 9,000 ሼርና ከ3,000 በላይ አስተያየቶችን ሰብስቧል። በሁሉም የኑሮ ደረጃ ላይ ያሉ ሰዎች በፎቶ ላይ የተሰማቸውን ጥልቅ ስሜት በማስተላለፋቸው ብዙ ትኩረትን ያገኙት የሰርጉ ባለቤቶች ሴሌብና ማጊ ከመደበኛ ህይወት ወጥተው በአንድ ምሽት ታዋቂ ጥንዶች በመሆን በብዙ የቶክ ሾው ትርኢት ላይ ከድዌይን ጋር አብረው ቀርበው ለአድናቂዎቻቸው ሀሳባቸውን አካፍሏል። ፎቶግራፍ አንሺ ወደ ህይወታቸው ውስጥ ባመጣው ጣፈንታ ምክንያት ሴሌብና ማጊ ለአስደናቂ ክስተት ሲጣጩ እሱም በስራው ዝነኛ ሆኖ በቦታው ያሉት ሰዎች ጭምር የሚታወሱበት የዚህ ልዩ ቀን ፎቶዎችና ቪዲዮዎች ለዘላለም እየታዩ ሰርጉ ማንም ሰው የማይረሳው አስደናቂ ጊዜ ሆኖ